መልካም ጠና ስጥልን የትውድዳችሁ ተመልካቾቻችን ከይሳት አዲስ አበባ ዋናው ስቱዲዮችን የሰአቱን ዜና እነሆ መቤት አክሌሉ ነኝ እስከ ፍጻሜው ድረስ አብራችሁን ቆዩ በተያዘው ክረምት እስካሁን ባለው ጊዜ ከ አንድ ሚሊየን በላይ ለሚሆኑ ዜጎች የሰብአዊ ድጋፍ ተደራሽ መደረጉን የአደጋ ስጋት አመራር ኮሚሽን አስታወቀ የኮሚሽኑ ኮሚሽነር አምባሳደር ሽፈራው ተክለማርያም እንደገለጹት በተለያዩ አካባቢዎች ድጋፍ ለሚሹ ወገኖች የሰብአዊ ድጋፍ ተደራሽ የማድረጉ ስራ ተጠናክሮ ቀጥሏል የሰብአዊ ድጋፉ ተደራሽን ለማድረግ ባለፈው ወር ከመንግስት መጠባበቂያ ሀብት ለአራት ነጥብ አንድ ሚሊየን ዜጎች የሚሆን የሰብአዊ ድጋፍ መላኩን ተናግረዋል የሰብአዊ ድጋፉ ከዚህ በፊት በአሜሪካ ዓለም አቀፍ የልማት ድርጅት የፋይናንስ ድጋፍ የሰብአዊ ድጋፍ በሚያቀርቡ አጋሮች በሚንቀሳቀሱባቸው አካባቢዎች ጭምር በመድረስ መሰራጨቱን ገልጸዋል በቀጣዮቹ ሶስት ሳምንታት ተጨማሪ የሰብአዊ ድጋፎችን ወደ ክልሎች ለመላክ ዝግጅት እየተደረገ መሆኑን አምባሳደር ሽፈራው ጠቁመዋል ድጋፉ የቅድሚያ ቅድሚያ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች ተደራሽ ይሆናል ነው ያሉት በፌዴራል መንግስት በክልሎችና በማህበረሰቡ አቅም በአስቸጋሪ ሁኔታ ላይ ለሚገኙ ዜጎች የሚደረገው ድጋፍ የሚቀጥል መሆኑንም አረጋግጠዋል ዘግባው የዚያ ነው ሀሰተኛ የትምህርት ማስረጃዎችን የማጣራትና የማረጋገጥ ስራ እያከናወነ መሆኑን የትምህርት መዘናና ፈተናዎች አገልግሎት አስታወቀ በተቋሙ የዲጂታል ትምህርት መረጃ አስተዳደርና አገልግሎት መሪ ስራ አስፈጻሚ ደሳለው ታፈሰ እንዳሉት ሀሰተኛ የትምህርት ማስረጃዎችን ለተለያዩ አገልግሎቶች የመጠቀም ድርጊት እየተበራከተ መጥቷል ይህንን ተከትሎም ባለስልጣኑ የትምህርት ማስረጃዎችን ከሚመለከታቸው አካላት ጋር የማረጋገጥና የማጣራት ስራ እያከናወነ እንደሚገኝ አንስተዋል መንግስታዊና መንግስታዊ ያልሆኑ ተቋማት እንዲሁም ግለሰቦች ማስረጃዎች ለማረጋገጥ እንደሚመጡ አንስተዋል በተጠናቀቀው በጀት አመትም ባለስልጣኑ ከ91 ተቋማት የመጡ 4413 የትምህርት ማስረጃዎች ማጣራቱን ነው የተናገሩት ከተጣሩት ውስጥም 38 በመቶ የሚሆኑት ውጤት መቀየር ያልተማሩበትን የትምህርት ማስረጃ መያዝ እና ሌሎች ሀሰተኛ መረጃዎች መገኘታቸውን አመልክተዋል ይህንን ተከትሎም ሀሰተኛ ሰነዶችን ማምከንና ከስ ስራ ማገድ ጀምሮ የተለያዩ አስተዳደራዊ እርምጃዎች መወሰዳቸውን አቶ ደሳለው ተናግሯል በቀጣይም ችግሩን ለመከላከል ትክክለኛ መረጃ የሚቀመጡበትና ከከፍተኛ የትምህርት ተቋማትና ሌሎች ድርጅቶች ጋር የተሳሰረ የቀጥታ ወይም የኦንላይን መተግበሪያ እየለማ መሆኑን አስረድተዋል ተቋማት ሰራተኞችን ሲቀጥሩ የደረጃ እድገት ሲሰጡና ለሌሎች ጉዳዮች የትምህርት ማስረጃዎችን ማጣራት እንዳለባቸውም አሳስበዋል ዘገባው የፋና ብሮድካስቲንግ ኮርፖሬት ነው በመዲኗ ካሉት 187 ባለኮከብ ሆቴሎች የአደጋ ስጋት የደህንነት መስፈርቱን ያሟሉ ሆቴሎች 23 ብቻ መሆናቸውን የአዲስ አበባ እና አደጋ ስጋት ስራ አመራር ኮሚሽን አስታወቀ የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ኮሚሽኑ ባደረገው የአደጋ ደህንነት መስፈርት መፈተሻ ይህንን እንዳረጋገጠ ገልጸዋል ሆቴሎች አገልግሎትና ውበት ላይ ትኩረት አድርገው እንደሚሰሩ ጠቁመው ወጪ ቅነሳንና ሌሎች ምክንያቶችን ታሳቢ በማድረግ ዲዛይናቸው ጀምሮ የአደጋ ደህንነት መስፈርትን ሳያካትቱ አገልግሎት እየሰጡ መሆኑን ባለሙያ አስረድተዋል ሆቴሎች የእሳት ማጥፊያ መሳሪያ የእሳት አደጋ ከመከሰቱ በፊት የሚያሳውቁ አንቂ መሳሪያዎች የአደጋ መውጫ ለድንገተኛ አደጋ መቆጣጠር የሰለጠነ ባለሙያ እንደሚያስፈልጋቸው በተጨማሪም ህንፃዎቻቸው የሚገነቡበት ግብአቶች እሳትን ሊቋቋሙ የሚችሉ መሆን እንዳለባቸውም አንስተዋል ለደህንነት ያለው ትኩረት አናሳ መሆን የውይይት መድረኮች ላይ ጉዳዩ የሚመለከታቸው አካላት ተሳታፊ ያለመሆን ክትትል ለሚያደርጉ ባለሙያዎች ተባባሪ ያለመሆንና በባለሙያዎች የሚሰጠውን ምክር ሀሳብ ተግባራዊ አለማድረግ ለኮሚሽኑ ስራ ተግዳሮት መሆናቸውን አመልክተዋል የደህንነት መስፈርት ላሟሉ ሆቴሎች እውቅና የመስጠት መስፈርቱን ለማሟላት እንቅስቃሴ ያልጀመሩት ላይ በህጉ መሰረት እርምጃ መውሰድና መስፈርቱን ላላሟሉ ግንዛቤ መፍጠር እንዲሁም የክትትል ስራውን አጠናክሮ በቀጣይ ዋነኛ የትኩረት አቅጣጫዎች መሆናቸውን አቶ ንጋቱ ጠቁመዋል በተያያዘም የከተማ አስተዳደሩ ከሚመለከታቸው ባለድርሻ አካላት ጋር በጋራ በመሆን የእሳት ማጥፊያ ሄሊኮፕተር ለመግዛት የሚያደርገውን ዝግጅት ኮሚሽኑ በጋራ እያከናወነ መሆኑን መናገራቸውን ጠቅሷል

በአክሲዮን ወይም በግል የንግድ ድርጅትነት መደራጀታቸውን በተሰጣቸው ጊዜ ውስጥ ያላጠናቀቁና ከአክሲዮን ማህበራቸው ጋር ውል ያልገቡ ድንበር ተሻጋሪ ትራንስፖርት ሰጪዎች ጅቡቲ መግቢያ ፈቃድ ተከለከለ የትራንስፖርትና ሎጂስቲክስ ሚኒስቴር ለድንበር ተሻጋሪ ትራንስፖርተሮች በሚል ባወጣው ማስታወቂያ የትራንስፖርት አገልግሎት ሰጪዎች አደረጃጀቶቻቸውን አጠናቀው የብቃት ማረጋገጫ ካልወሰዱ ከናሴ 19 ቀን 2015 ዓ.ም ጀምሮ የጅቡቲ መግቢያ ፈቃድ እንደተከለከሉ አስታውቋል ባለፈው አመት በሐምሌ ወር በህዝብ ተወካዮች ምክር ቤት የጸደቀው የመንግስት ትራንስፖርት አዋጅ የትራንስፖርት ማህበራት በአክሲዮን ማህበርነት ወይም በግል ንግድ ድርጅትነት እንዲደራጁ የሚያስገድድ ሲሆን ሚኒስቴሩም የአዋጁን ማስፈጸሚያ መመሪያ አዘጋጅቶ ከሁለት ወራት በፊት ማጽደቁ ይታወሳል ከዚሁ ጋር ተያይዞ በርካታ የድንበር ተሻጋሪ ትራንስፖርት ሰጪዎች ማህበራትን ያቀፈው የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ከፍተኛ አመራር የተገለጹት የጅቡቲ መግቢያ መታወቂያ ከተከለከለ ወዲህ በርካታ አሽከርካሪዎች በሚኒስቴሩ ቅርንጫፍ ቢሮ ተሰልፈዋል እንደ ኃላፊው ገለጻ የችግሩ መንስኤ ብለው የሚያምኑት በህጉ መሰረት እንደ አክሲዮን ከተደራጁት ማህበራት ጋር የተሽከርካሪዎቹ ባለንብረቶችን ውል ተፈራርማችሁ እንድትመጡ የሚለው አሰራር ነው የተሽከርካሪዎቹ ባለንብረቶች ሊብሬያቸው ለንግድ አገልግሎት የሚል እንደሆነ የኪራይ ውል የሚፈራረሙ ከሆነ ግን ወደ ኪራይ አገልግሎት የሚል ሊብሬ መቀየር እንደሚኖርባቸው የሚያስገድዳቸው ሌላው ችግር ሊሆን እንደሚችል ማስረድተዋል የችግሩን መንስኤና መፍትሄውን በሚመለከት አስተያየታቸው እንዲሰጡ የተጠየቁት የትራንስፖርትና ሎጂስቲክስ ሚኒስቴር የጭነትና ሎጂስቲክስ መሪ ስራ አስፈጻሚ አቶ ይርጋ ታደሰ ይህ የአሰራር ጉዳይ ነው እነሱ ስለፈለጉ ሳይሆን መመሪያው ላይ ስላለ ነው ተግባራዊ የሚደረገው በማለት ተናግረዋል ዘገባው የሪፖርተር ነው ተመልካቾቻችን ዜናችን አሁንም እንደቀጠለ ነው አሁን ደግሞ ወደ ውጭ ዜና አልፋለሁ የጋቦን ወታደሮች የመንግስት ግልበጣ በማድረግ ስልጣን መቆጣጠራቸውን አስታወቁ ወታደራዊ አመራሮቹ ጋቦን 24 በተሰኘው የሀገሪቱ ብሔራዊ ቴሌቪዥን ላይ ቀርበው ስልጣን በእጃቸው መግባቱን አውጀዋል ይህም የተፈጠረው የጋቦን ምርጫ ኮሚሽን ፕሬዚዳንት አሊ ቦንጎ ለሶስተኛ የስልጣን ዘመን መመረጣቸውን ባሳወቀ በደቂቃ ልዩነት መሆኑ ግርታን ፈጥሯል ወታደሮቹ የፕሬዚዳንታዊ ምርጫው ውጤት መሰረዙና ሁሉም የአገሪቱ ድንበሮች መዘጋታቸውን በመግለጫቸው ጠቁመዋል ከወታደራዊ የመንግስት ግልበጣ መግለጫው በኋላ በጋቦኗ መዲና ሌቬሬቢል የተኩስ ድምጽ እየተሰማ መሆኑን ሮይተርስ ዘግቧል የሀገሪቱ መንግስት የህግ መወሰኛ ምክር ቤት ህገ መንግስታዊ ፍርድ ቤት ምርጫ ኮሚሽኑ መፍረሱን ወታደራዊ አመራሮቹ በጋራ መግለጫቸው አስታውቀዋል ወታደራዊ አመራሮቹ የሽግግርና የተቋማት መልሶ ግንባታ የሚል ስያሜ ያለው ኮሚቴ አዋቅረናል ማለታቸውንም ጠቅሶ የዘገበው አልጀዚራ ነው ክስተቱን ተከትሎም የጋቦን መፈንቅለ መንግስት የሚሳካ ከሆነ ከ2020 ወዲህ በምዕራብና መካከለኛው አፍሪካ ስምንተኛው የመንግስት ግልበጣ Johan ሩሲያ በዩክሬን መዲና ኬቭ ከፍተኛ የተባለለት የድሮንና የሚሳኤል ጥቃት ማድረሷ ተነገረ የኬቭ ወታደራዊ ባለስልጣናት እንደገለጹት ሩሲያ የፈጸመችው የአየር ጥቃት በቅርብ ወራት ከተፈጸሙ ሌሎች ጥቃቶች ጋር ሲነጻጸር ይህ ከባዱ ጥቃት ነው በጥቃቱ ቢያንስ ሁለት ሰዎች ሲሞቱ ሌሎች ሁለት ሰዎች ደግሞ መቁሰላቸውን ባለስልጣናቱ ገልጸዋል ጥቂት የማይባሉ የከተማው ግዙፍ ግንባታዎችም ወደ ፍርስራሽነት መቀየራቸውን በመግለጫቸው አንስተዋል ዩክሬን በመልሶ ማ ጥቃት ዘመቻ በሩሲያ ከተሞች ላይ ድንገተኛ ጥቃቶች መጣሏን ከጊዜ ወደ ጊዜ እያጠናከረች መምጣቷን ተከትሎ በአጸፋው በሩሲያ አየር ኃይል ክፉኛ እየተደበደበች መሆኗን ዘጋርዲያን ዘግበዋል የትውድዳችሁ ተመልካቾቻችን ከይሳት አዲስ አበባ ዋናው ስቱዲዮችን የሰአቱ ዜና ይህንን ይመስል ነበር ከሌሎች ቀሪ ዝግጅቶቻችን ጋር አብሯችሁ እንድትቆዩ አብስኳችሁ ከዜናዎቹ ጋር መቤት አክልሉ ነበርኩኝ